ውድ አድማጭ ተመልካቾቻችን የማማ ሚዲያና የመስቀል ሚዲያ የቀጥታ ስርጭት መራግብር አሁን ጀመረ። በአዲስ አበባ ሀገረ ስብከት መምህራን ሰባኪያን በ285ቱ አብያተ ክርስቲያናት የወንጌል ህብረት በመመስረት የሰባኪያን ወንጌል ህብረት መስረተናል። እግዚአብሔር ረድቶን ጥቅምት 30 ከቀኑ 7 ሰዓት ጀምሮ በቦሌ ደብረሳሌም መድኃኔዓለም ቤተክርስቲያን በመላው አዲስ አበባ ብዙ ህዝብ ነው የሚመጣው። የወንጌል ልጆች የምስራች የምናበስርበት መምህራን አንድ ሆነን ይህንን የስድብ ዓለም በሙሉ የምናስወግድበት ጊዜ ነው። የምስራች ብለናችኋል፣ እንኳን ደስ አላችሁ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰረቃችሁኝ ይላል እግዚአብሔር። ስንቶች ናችሁ በትክክል አስራት በኩራት ያወጣችሁ? ለዚህ ቤተ ክርስቲያን አምጣችሁ የሰጣችሁ ስንቶች ናችሁ? ስንቶች ወደ ኪሳችሁ ወደ ጎተራችሁ የእግዚአብሔርን አስራት ወልዳችኋል? ስንቶች ሰርቃችኋል? አላወቃችሁም እንጂ አልገባችሁም እንጂ በረከታችሁን አጣችኋል። ወገኖች እግዚአብሔር ይሰጣል ይነሳል። አያችሁ 10 ሺህ ብር ደሞዝ የሰጠ ሰው የለም? 5 ሺህ ብር ደሞዝ የሰጣችሁ ሰዎች የላችሁ? እሺ 10 ሺህ ብር ደሞዝ የሰጠ ሰው ወይም የሰጠሽ ሴት ስንት ብር ነው ለእግዚአብሔር የምታወጡት? 1 ሺህ ብር ለእግዚአብሔር በማንኪያ ለእናንተስ በአካፋ 9 ሺህ ብር አልበቃ ብሏችሁ እርግማን ውስጥ ለምን ትገባላችሁ? አንብቡ ኦሪት ዘዳግም ምዕራፍ 28 በርሻ በንግድ በሚስት በልጆች እርጉም ተሆናለ የእግዚአብሔርን አስራት በኩራት ከበላ አይደለም ለእናንተ ለዋያውያን ካህናትም ጭምር የአስራት ያውጡ ይላል። ወገን ስንቶቻችሁ ሰርቃችሁት እንደው? ስንቶቻችሁ በረከት አጣችሁ እንደው? እንግዲህ እግዚአብሔር ከአባቶቻችሁ ከአብርሃም ከይስሐቅ ከያዕቆብ ከአባቶቻችሁ ስራት ፈቀቅ ብላችኋል። ተጠንቀቁ። በረከትን አጣችሁ፣ ረድኤትን አጣችሁ። በትንሽ ነገር የእናንተ አስራ በኩራት ነው ኪዳኑ እንዲደረስ የሚያደርገው። ቅዳሴው፣ የሰርክ ጸሎቱ፣ ይቺ ቤተ ክርስቲያን እንዳትዘጋ እግዚአብሔር ያወጣው እርስት አስራ በኩራት ነው። ደስ ይበላችሁ። ክብለ መድኃኒዓለም አያት ለአሮን እርስት አልሰጠውም። ለአሮን ልጆች ለካህናት እርስት አልተካፈሉ። የተካፈሉት አዎ 11 ነገድ እርስት ተካፈሉ። 12ኛው ነገድ ግን አስራት በኩራት ሰብስበው ቤተ ክርስቲያን እንዳትዘጋ 24 ሰዓት እንደ መላእክት እንድትገለገል የፈቀደ ያዘዘ እግዚአብሔር ነው። ክብር ለመድኃኔዓለም ይሁን።